በኦሮሚያ ክልል የቀድሞ ባለስልጣን እንደነበሩ በማስታወስ ጽሑፋቸውን ይዞ የወጣው ኤፍፒ የተባለ ድረገጽ እንደዘገበው በኢትዮጵያ ያለው ችግር የትግራይ መንግስትና ፋሽስቱ አብይ አህመድ ብቻ በማስማማት ሰላምና መረጋጋት ማምጣት አይቻልም፣ በትግራይ እየተካሄደ ያለውን ጦርነትም አይቋጭም ብሏል። ጸሐፊው ፋሽስት አብይ አህመድ የኦሮሞ ህዝብን ክዶ እንዴት ኢትዮጵያን ችግር ውስጥ ከተታት በሚል ርዕስ ባወጣው ጽሑፍ በትግራይ የታወጀው ጦርነት በጣም አውዳሚ መሆኑም ጠቅሷል። ጸሐፊው ምዕራባውያን እየተመለከቱት ያለውን በትግራይ እየተካሄደ ያለው ጦርነት እንደሆነ በማስታወስ የችግሩ አካል የሆነውና ብዙ ህዝብን ያቀፈው ኦሮሚያና ደቡብ ህዝቦችን የመፍትሄው አካል ከማድረግ ችላ ብለውታል በማለት ነቅፏል። በመሆኑም በሀገሪቱ ያለው ችግር በጣም እየተወሳሰበ በመሆኑ የችግሩን በስፋትና በጥልቀት በመገንዘብ እምነት የሚጣልበት ሁሉን ያካተተ ሀገራዊ ድርድርና ውይይት መደረግ እንዳለበትም ጸሐፊው ገልጸዋል። ኦሮሚያና ደቡብ ህዝቦችን የመፍትሄ አካል ከማድረግ ችላ ማለት በኢትዮጵያ ሰላም፣ መረጋጋት፣ የዲሞክራሲና እውነተኛ ብልጽግና ማምጣት አይቻልም ብለዋል። በኦሮሚያ ክልል ከፍተኛ ባለስልጣን እንደነበረው የጠቀሱት ሚልካሳ ገመቹ የተባሉ ጸሐፊ አሁን በትግራይ እየተካሄደ ያለው ጦርነት መነሻው ኦሮሚያ ክልል የተጀመረ ፖለቲካዊ ቀውስ መሆኑም አውስቷል። እርግጠኛ ነኝ ይላሉ ጸሐፊው፣ በትግራይ እየተካሄደ ያለው ጦርነት ጥንስሱ ኦሮሚያ ክልል ነው። አሁንም ሀገሪቱ ወደ ሰላም ለማምጣት የትግራይን ጦርነት ብቻ ትኩረት በማድረግ እንዴት ወደ ሰላም ማምጣት ይቻላል በማለት በጥያቄ ምልክት ስጋታቸውን አስቀምጠዋል። ፋሽስቱ አብይ መጀመሪያ ላይ ኦሮሚያ ውስጥ ከፍተኛ የህዝብ ተቀባይነት ነበረው። አሁን ግን ከፍተኛ የህዝብ ተቀባይነት አጥቷል። ፖለቲካዊ መቀያየርን እንዴት እንደመጣ በግልጽ ይታያል። በመሆኑም ችግሩን ለመፍታት ጥያቄ ያላቸው ሁሉም አካላት ያካተተና ተአማኒ ውይይት መደረግ አለበት ብለዋል። የዓለም ማህበረሰብና ሚዲያዎቹም የሀገሪቱ ችግር ትግራይ ብቻ መሆኑን እንደሚገልጹ ጠቅሶ የትግራይ ሰራዊትና የኦሮሞ ነጻነት ሰራዊት ጥምረት እስከፈጠሩ ድረስ ችግሩ የሁሉም አካባቢዎች መሆኑም ተዘንግቶ ቆይቷል ብለዋል። የኦሮሞ ብሔርተኛ መሪዎችን በማጥፋት የብዝሃነት ፌዴራሊዝም ለማክሰም የተከተለው መንገድ በኦሮሞ ህዝብ ዘንድ ከፍተኛ ተቀባይነት እንዳሳጣውም ጸሐፊው ገልጸዋል። ፋሽስት አብይ አህመድ የፖለቲካ ፍልስፍናው በመቀየር ከአህዳዊ ኃይሎች ግንባር በመፍጠር የተማከለ ፖሊሲ ተግባራዊ ለማድረግና ስልጣኑ በብቸኝነት ለመቆጣጠር የጀመረው ስራ ከአህዳውያን የአማራ ልሂቃን ድጋፍ በማግኘት ትግራይና ኦሮሞን ለማጥፋት መጓጓቱን ጸሐፊው ገልጸዋል። የትግራይና የኦሮሞ ህዝቦች ተመሳሳይ ጥያቄ ያላቸውና ራስን በራስ የማስተዳደር የሚፈልጉ ህዝቦች ናቸው ያለው ጸሐፊው ጦርነቱ በፌዴራሊስት ኃይሎችና ስልጣኑን ጠቅልለው ለመቆጣጠር ፍላጎት ባላቸው አህዳውያን ኃይሎች መካከል መሆኑም አስረድተዋል። ፋሽስቱ ህልሙን ተግባራዊ ለማድረግ አህዳዊ ስርዓትን የተቃወሙ የኦሮሞ ፌዴራሊስት ኃይሎች በማሰር በትግራይ ህዝብ ያካሄደውን ምርጫ በማጣጣል ከብልጽግና ፓርቲ ካልተቀላቀላችሁ በማለት ጦርነት ማወጁም ጠቅሰዋል። በመሆኑም ችግሩ የወላይታ፣ የሲዳማ፣ የሶማሌ፣ የቤንሻንጉል፣ የደቡብ ህዝቦች የሚያካትት በመሆኑ ሁሉን ያካተተ ሀገራዊ ድርድርና ውይይት በማካሄድ እውነተኛ መፍትሄ እንዲመጣ ጸሐፊው ምክረ ሀሳባቸውን ለግሰዋል።